እላችኋለሁ ክርስቶስ ብሏልና እግዚአብሔር አምላክ ዛሬ ከባድ ጉብኝት ያረጋል። አሜን። የመጽሐፍ ቅዱስ ክፍል ከማንበቤ በፊት የመልእክቱን ርዕስ ነግራችኋለሁ። እግዚአብሔር የሚሰራበትን ማወቅ በሚል ርዕስ እናገራለሁ። አለፍ አለፋሪ በጣም በፍጥነት 3 ነጥቦችን ነግራችኋለሁ። ይሄ ነጥብ ለዘመን ማንኛውንም ነገር የምታዩበት መነጽር ነው። በደንብ ስሙ። አጠገባችሁ ያለውን ሰው ስሙና ተፈወሱ በሉት። እግዚአብሔር በሉ እስቲ የሚሰራበትን መንገድ ማወቅ። አሜን አሜን አሜን። ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔር አምላክ የሚሰራበትን መንገድ ማወቅ። ለዚህ ነው በመጽሐፍ ቅዱስ ይሄ የተጻፈው ጥቁሩ መጽሐፍ ዝም ብለን ትራስር እንድናስቀምጠው ወይ እንድንሳለመው። አንዳንድ ቦታ እንደሚደረገው ትራስር አርገው የሚያድናቸው ወረቀቱ የሚታደጋቸው ወረቀቱ የሆነ ነገር የሚያስጥላቸው የሚመስላቸው ሰዎች አሉ። ትራስር ስላረጉት ወረቀቱ በራሱ የሚያረገው ነገር የለም። አንድ ሁለተኛ ይሄንን የያዛችሁትን መጽሐፍ እግዚአብሔር ለምንድን ነው ወደ እጆቻችን ያመጣው? መጽሐፍ ቅዱስ እግዚአብሔርን የምትተዋወቁበት ወይም እግዚአብሔርን የምታጠኑበት መንገድ ነው። ይሄ መጽሐፍ እግዚአብሔር እንዴት እንደሚሰራ፣ እግዚአብሔር ወደ ህይወታችሁ እንዴት እንደሚመጣ፣ እግዚአብሔር እንዴት እናንተን እንደሚያገኝ የምትተዋወቁበት መንገድ የያዛችሁት መጽሐፍ ነው። ይሄ መጽሐፍ ለሃይማኖት አይነበብም፣ ሃይማኖተኛ ለመሆን አይነበብም፣ አይረዳምም። መጽሐፉ የሚያገለግለው ለምንድን ነው ካላችሁ እግዚአብሔርን የምትተዋወቁበትን መንገድ ፕላትፎርም ያዘጋጅላችኋል። ዛሬ የምነግራችሁ 3 ነጥቦች አሉ። እግዚአብሔር አምላክ ድንቅ ነገር ያረጋል። አንድ ሰው ጮሆ አሜን ይበል። እግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። የጌታ ቃል እንደሚነግረን እግዚአብሔር የሚሰራበት 3 መንገዶች አሉ። በመጀመሪያ እግዚአብሔር አምላክ ይጎበኛል። ሁለተኛ እግዚአብሔር አምላክ ያስነሳል። ሶስተኛ እግዚአብሔር አምላክ የጎበኘውን የሚጎበኝበትን መንገድ ወይም ደግሞ ያስነሳውን ካወቃችሁ እናንተ ደግሞ ትቀበላላችሁ። 3 ነገሮችን ፈጠን ብዬ እናገራለሁ። እግዚአብሔር እንዴት እንደሚሰራ፣ ለምን እንደሚሰራ፣ መቼ እንደሚሰራ ትረዳላችሁ። ልክ ይሄ እውቀት እናንተው ሲመጣ አሁኑኑ አጠገባችሁ ያለውን ሰው የምትፈልገውን የምትሻውን ተቀብለ ትሄዳለ በሉት። እግዚአብሔር አምላክ የሚጎበኝ አምላክ ነው። መጽሐፍ ቅዱስ ሲናገር ዘጸአት ምዕራፍ 3 ቁጥር 16 እና 17 ላይ የፕሮግራም መነሻው ላይ እንደተሰማችሁት አውቃለሁ፣ ሂድ አለ እግዚአብሔር፣ የእስራኤልን ሽማግሌዎች ሰብስብ፣ እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብ አምላክ መጎብኘትን መጎበኛችሁ፣ በግብፅም የሚያደርጉባችሁም አየሁ፣ ከግብፅም መከራ ወደ ከነዓናውያን ወደ ኬጥያውያንም ወደ አሞራውያንም ወደ ፌሪዛውያንም ወደ ኢያቡሳውያንም ወደ ያቡሳውያንም ሀገር ወተትና ማር ወደምታፈሰው አገር አወጣችኋለሁ አልሁ ብሎ ተገለጠልኝ። አሜን አሜን በላቸው። መጎብኘትን ምን እላችኋለሁ? ጎበኛችኋለሁ። እግዚአብሔር አምላክ የሚጎበኝ አምላክ ነው። አሜን አሜን። አንድ ነገር ልንገራችሁ፣ በእግዚአብሔር መጎብኘትን የመሰለ ነገር የለም። አሜን። እግዚአብሔር አምላክ ግን ልጆቹን ሲጎበኝ ወይም ህዝቡን ሲጎበኝ እንደ ሙዚየም ጎብኝቶ አድንቆ ወይም ከንፈር መጥቶ የሚያልፍ አምላክ አይደለም። አንዳንድ ጊዜ ስለ ጉብኝት ስታስቡ የምትጎበኙትን ጉብኝታችሁ ከጨረሳችሁ በኋላ የጎበኛችሁት ነገር ልባችሁ የሚሰጠውን ስሜት እያሰባችሁ ወይ ደስ ይላችኋል፣ ለጎበኘው ነገር ግን የሚጠቅመው ነገር የለም እናንተው እስከሚመጣው ሐሴት በስተቀር። አንዳንድ ጊዜ ደግሞ የምትጎበኙት ሰው በጤና ወይም በሆነ ነገር የተሰበረ የተቸገረ ከሆነ ከማልቀስ በቀር በራሳቸው አቅም ልታረጉት የማትችሉት ነገር ሊኖር ይችላል። የእግዚአብሔር ጉብኝት ግን የሚያስደስትም ቢሆን የሚያስለቅስም ቢሆን የእግዚአብሔር ጉብኝት እንደዚህ አይደለም። እግዚአብሔር አምላክ የሚጎበኝሽ ፎር ዘ ሴክ ኦፍ ዩር ላይፍ ነው፣ ለአንቺና ለአንተ ጥቅም ነው። እግዚአብሔር እንዲጎበኛችሁ የምትፈልጉ ዛሬ በዚህ ምሽት ይጎበኛኝ። ሲጎበኝሽ እዛ ያንቺ የምታለቅሽበትን ነገር አይቶ የሚሻገር የሚያልፍ አምላክ አይደለም። ሲጎበኝሽ አንቺ የምትጨነቂበትን ነገር ትቶ የሚያልፍ አይደለም። እግዚአብሔር ሲጎበኝሽ በጎበኘሽ ጊዜ ያየውን ሰባራ ነገር ጠግኖ የሚያልፍ አምላክ ነው።
ሲ እግዚአብሔርን የሚያመልክ ሰው እጆቹን ያነሳና እግዚአብሔር ሆይ ዛሬ ማታ ጎብኘኝ ይበሉ። ዛሬ ማታ በሉ እስቲ ባንተ በራስ መጎብኘት ፈልጋለሁ። አባቶ ሆይ ጎብኘኝ በሉ። እግዚአብሔር አምላክ የሚጎበኝ አምላክ ነው። God is a God of visit. Amen. ሰው ከሚጎበኝሽ ዘመድ ከሚጎበኝ አለቃ ከሚጎበኝ የሚያይ ሰው ከሚጎበኝሽ እግዚአብሔር ይጎበኝሽ ዛሬ። ምክንያቱም እግዚአብሔር ቃል ሲናገር ሰው ፊትን ያያል፣ እግዚአብሔር ግን ልብና ኩላሊትን ይመረምራል። እኔ ምናልባት እንደዚህ ሳያችሁ ቆዳችሁን አይቼ እዚህ ሀገር ስላላችሁ የተመቻችሁ ሊመስል ይችላል። ብዙ ሰዎች ውስጣቸው ሌላ ነው፣ ቆዳቸው ሌላ ነው። ሰው ምን ያያል? ፊትን ያያል። እግዚአብሔርስ ልብና ኩላሊት። አንቺ ምትጮሂውን ጮኸት የሚያቅ፣ አንተ ምትገባበትን አበሳ የሚያቅ፣ አንተ የገባህበትን መከራ የሚያቅ፣ አንቺ የገባሽበትን ተስፋ መቁረጥ የሚያቅ የሚጎበኝ አምላክ አለ በሰማይ፣ እርሱም እግዚአብሔር ነው። አንድ ሰው ዛሬ በኢየሱስ ክርስቶስ መጎብኘት ይሆንለታል። የሚረባህን የሚያውቅ እግዚአብሔር ነውና ይላል። አንድ ሰው ምን እንደሚያስፈልገው ለምን እንደሚፈልገው ወይም ደግሞ ምን ሲያገኝ እንዴት እንደሚሆን እግዚአብሔር ያውቃል። አሜን። ለዚህ ነው እግዚአብሔር ቃል የሟቹን ሞት አይወድም እና ይላል። አረዋነ ዳይ ይያልክ መሞት አልፈልግም ይያልክ የያዘ በሽታ ወደ ሞት ያቀርበ እግዚአብሔር ዝም ምን ይመስልሃል? እኔ ዛሬ ላንተ እንደዚህ በየጸልያለሁ፣ ላንቺ እንደዚህ በየጸልያለሁ፣ ቃል አወጣለሁ እግዚአብሔር መጎብኘትን ይጎበኝሻል። እግዚአብሔር አምላክ ትላንትና የጎበኛቸው ሰዎች ዛሬ ሲመሰክሩ አያችሁ። ያቺ ሴት የእህታችን ሴት እህት በቃ ትኬቷን ቆርጣ ወደ ኢትዮጵያ ሊመልሷት ነው። ለምን? ከያዛት በሽታ የተነሳ እንደምትሞት ገብቷታል። ስለዚህ እዚህ ሀገር ከመሞት I want to die to my country እዛ አገሬ ህዝቤ መሃል ሄጄ ልሞት አለች። ስለዚህ ትኬቱን አጣደፉላት። ስለዚህ በሚቀጥለው ቀን ለመሄድ ሲብለው ሲመጡ እግዚአብሔር አምላክ ጎብኝቶ ኦ ታማኝ ምናም ብሎ ሚቶ አይደለም። እግዚአብሔር አምላክ በሽታውን ከላዩዋ ላይ አንስቶ እግዚአብሔር አምላክ በሽታውን ከላዩዋ ላይ ነቅሎ ዛሬ እግዚአብሔር አምላክ ይባረክ መሄድ የለም ምርኮ ተሰበስባለች። ገና በክብርት አሜን አሜን። አንድ ሰው ዛሬ በኢየሱስ ስም በእግዚአብሔር ይጎበኛል። መጎብኘትን እግዚአብሔር ይጎበኛቸዋል። እግዚአብሔር የሚጎበኝ አምላክ ነው። እግዚአብሔር አምላክ ዛሬ ይጎበኛቸዋል። እግዚአብሔር አምላክ ይጎበኝሻል። አንድ ሰው ጮሆ አሜን ይበል። ዋይ ኢየሱስ ክርስቶስ እየሄደ ሳለ የዳዊት ልጅ ሆይ ማረኝ ብሎ የሚጮሆ የበርጤሜዎስን ድምጽ ሲሰማ ኢየሱስ ለምን ቆመ? ሁላችንም በዚህ መልኩ ልንጠራ እንችላለን። ነገር ግን ከልጅነቱ ጀምሮ ዕውር የነበረውን ሰው በምን መልኩ መርዳት እንደምንችል ግራ ስለሚገባን ወይ አይተነው ከንፈር መጥተን እናልፋለን፣ ወይ አይዞ ብለነው እናልፋለን፣ ወይ ቻለው በቃ የተፈጠረ ጉዳይ ነው እንለዋለን። ከዚህ ሌላ ሊሚት የለም። ማረግ ምን ይችላል? ይሄንን ነው። ኢየሱስ ግን ቆመ። ምን አደርግልህ ዘንድ ትወዳለህ? This is a time for your visitation. ይሄ ያንተ የጉብኝ ሰዓት ነው። ምን ላርግልህ አለው? በቃ ማየት ፈልጋለሁ አለ። እግዚአብሔር ሲጎበኝ ዛሬ አንድ ሰው ጥያቄ መመለስ ካለበት ምንድነው እንዲያረግልሽ የምትፈልጊው? የሰማይ አምላክ እግዚአብሔር ሊጎበኝሽ መጥቷል። ምን ትፈልጋለህ? ምን ትፈልጋለሽ እህቴ? እግዚአብሔር አምላክ ፊት አንድ ጥያቄ ካለሽ እጆችሽን አንሽና አባ በይ ባክሽ። አሁን ጎብኘኝ በኢየሱስ ክርስቶስም። ዘራችሁ ይጎብኝ ዛሬ። እናቶቻችሁ ይጎበኛሉ ዛሬ። አባቶቻችሁ ይጎበኛሉ ዛሬ። ስራችሁ ይጎበኛል ዛሬ። በዚህ ሌሊት እግዚአብሔር ግብፃውያን በነበሩበት ጊዜ በግብፅ ምድር በነበሩ ጊዜ ምድሪቱን ጎብኝቶ ከነዛ ካስገባሪዎቻቸው አስጥሏቸው ከሆነ ዛሬ ሌሊት እግዚአብሔር አምላክ ዛሬ በዚህ ምሽት ዛሬ በዚህ ምሽት እግዚአብሔር ሲጎበኛችሁ ከስራት ታመልጣላችሁ። እግዚአብሔር አምላክ እለፊ ይልሻል ዛሬ። እግዚአብሔር አምላክ ያሻግርሻል ዛሬ። እግዚአብሔር አምላክ የሚጎበኝ ነው ዛሬ ይጎበኛችኋል። አንድ ሰው ጮሆ ጎብኘኝ ይበል። እግዚአብሔር ይጎበኝሻል እህቴ። አታልቅሽ፣ አታልቅስ ወንድሜ፣ አታልቅሱ ወንድሞችና እህቶች። እግዚአብሔር አምላክ የሚጎበኝ አምላክ ነው። እግዚአብሔር አምላክ ሲጎበኝ እግዚአብሔር አምላክ ሸላልሞ ያወጣቸዋል። ዛል አንድ ሰው አሜን አላለማ? ማን ነው በንጉስ መጎብኘት የሚፈልግ ሰው? በንጉስ ከተጎበኙ በንጉሱ ጎብኘት
በንጉሱ መጎብኘት ፈልጋለሁ። አሜን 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 በሉ። አንድ ብልህ ሴት ነበረች እና ጥያቄ ቀረበላት። ባገሩ የታወቀ ንጉስ ነበርና በንጉስ ምንድነው የምትፈልጉ? ንጉስ አንድ ነገር ማድረግ ፈልጋለሁ ይያለ ነውና የምትፈልጊውን ነገር ንገሪ አለ። እኔ የምፈልገው አለች ገንዘብ አይደለም፣ እኔ የምፈልገው እኔን የሚያኖረኝ ነገር አለ። እኔ የምፈልገው በንጉስ መጎብኘት ነው አለች። ኦ በንጉስ መጎብኘት ነው የምትፈልጊው? ኦኬ ለንጉስ እንነግራለን ብለው ሄዱ። ንጉስ ሆይ ጥያቄ ይዘን መተናል ከተላግንበት ቦታ። ንጉሱ ምን ያረግልሽ ዘንድ ትፈልጊያለሽ ስትባል በንጉስ መጎብኘት አለች አ በንጉስ መጎብኘት። ኦኬ እንግዲህ እኔ አድርግላት ዘንድ ያሰብኩት ነገር ወደ መጎብኘት መለወጥ ካለበት እጎበኛለሁ፣ ቀጠሮ ይያዛል። ቀጠሮ ሲያዝ ግን ንጉስ ባፈር ላይ ሄደ። ወደ ቤቷ የሚሄደው መንገድ ጠቅላላ አስፋልት፣ ያማራ አስፋልት ይደረግልኛል። ንጉስ በአይኑ የሚያየው ነገር በግራም በቀኝም ይሄ ዴዘርት በረሃ ነገር አያይም። በዚህኛውም በዚህኛውም በፍጥነት ከፍተኛ ወጪ አውጥታችሁ አስውቡት አለ። በግራ የሚገርሙ በምድር ላይ ያሉ የተባሉ ተክሎች ይተከሏል። ንጉስ የሚሄድበት መንገድ፣ ንጉስ የሚገባበት ቤት ዝም ብሎ የወደቀ የዘመበ ቤት አይደለም። የጭቃውን ቤት አፍርሱና እንደ ቤተ መንግስት ቤቷን ስሩት አለ። ዣዳቫ ጋሪባ ለአንድ ሰው የሆነ ነገር እየተደረገ ነው ዛሬ። እንደ ቤተ መንግስት ስሩት አለ። ቤቷን አፈረሱት፣ ቤተ መንግስት አስመስለው ሰሩት። ንጉስ የሚበላበት የሚጠጣበት የሚቀመጥበት ጠረጴዛው ሁሉ የንጉስ ልክ በወርቅ የተለበጠ ይሆናል። እንደዛ አርጓል። ቤት ውስጥ ያለውን ሰሩ፣ ግቢውን ሰሩ፣ ከአካባቢው ላይ ቤተ መንግስት ሆነ። ንጉሱ በሰረገላ መጣ። ልክ ሲገባ በንጉስ ፊት ምስጋና ካቀረበች በኋላ መጎብኘት የፈለግኩት ለዚህ ነው አለች። አንድ ሰው ጮሆ አሜን ይበል። እግዚአብሔር አምላክ ከነ ድህነታችን ከነ ጩኸታችን ከነ ለቅሷችን ከነ በሽተኛችን ሆነን ከናለብን ችግር እግዚአብሔር መጥቶም ይመለሳል። ሊጎበኝሽ ሲመጣ ይሰራሻል እንደገና። አንድ ሰው በእግዚአብሔር መሰራት የሚፈልግ ሰው አለ እዚህ ውስጥ? እኔ ለዚህ በዩኤኢ ላሉ በሻርጃ ላላችሁ ወይም በአጠቃላይ በዚህ በምድሪቱ ላይ ላላችሁ ወንድና ሴት ወገኖቼ ኢትዮጵያውያን እናገራለሁ፣ እግዚአብሔር አምላክ ዛሬ እያንዳንዳችሁን ይጎበኛችኋል። አንድ ሰው ጮሆ አባ በሉ እባካችሁ፣ ጎብኘኝ በሉ። እግዚአብሔር አምላክ ይጎበኛችኋል ዛሬ። እሱ ሲጎበኝሽ ይሰራሻል። ክፍተትሽን አይቶ አያልፍም። ጉድለትሽን አይቶ አያልፍም። ጩኸትሽን አይቶ አያልፍም። ጥያቄሽን ሰምቶ አያልፍም። እግዚአብሔር አምላክ ንጉስ ነው። ኦ አሜን የሚል ሰው ማን ነው? እስኪ አምላኬ ንጉስ ነው ይባል። የኔ አምላክ ንጉስ ነው በሉ። የኔ አባት ንጉስ ነው በሉ። ዛሬ እግዚአብሔር ይጎበኘኛል በሉ። ይሄ ምሽት የኔ ነው በሉ። ኧረ አንድ ሰው የኔ ነው ይባል። ንጉሱ ሰማይን መቀመጫው ምድሩን መቆሚያው ያደረገ የትልቁ አባት ዛሬ አይ ፕሮፌሳይ ትንቢት እናገራለሁ በኢየሱስ ስም እርሱ ይጎበኛችኋል። አንድ ሰው ጮሆ አሜን ብሎ ይቀበል። ተቀበሉ በኢየሱስ ስም፣ ተቀበሉ በኢየሱስ ስም፣ ተቀበሉ በኢየሱስ ስም። እግዚአብሔር ዛሬ ይጎበኛችኋል። መጎብኘትን ይጎበኝሻል በያት አጠገብሽ ያለውን ሰው። እግዚአብሔር በጉብኝት የሚሰራ አምላክ ነው። አሜን አሜን። እግዚአብሔር ሲጎበኝ ምን ያደርጋል? ሁለተኛው ሰው ያስነሳልሻል። አንድ ሰው አሜን አላለም? እግዚአብሔር አምላክ የሚያስነሳ አምላክ ነው በሉ እስቲ። ፎር ዩ ዲቫይን ኢንተራክሽን። አሜን አሜን። ፎር ዩ ዲቫይን ኢንካውንተር። ለመለኮታዊ ግንኙነት እግዚአብሔር ምን ይሰጣል ካልክ ሰው። አሁን እዚህ ጋር ቆሞ የሚያገለግልሽ ሰው ነው። እንዴት ነው እግዚአብሔር አምላክን የምትገናኘው? እግዚአብሔር በላከው ሰው። አንድ ሰው ጮሆ ስለላክልኝ አመሰግናለሁ በሉ። ብዙ ሰው ስላልገባው ዲስግሬስ ያረጋል፣ አንደርማይን ያረጋል። የተላከለትን ሰው እንዴት መቀበል እንዳለበት አያውቅም። ነገር ግን መጽሐፍ ቅዱስ ይናገራል የተላከውን ሰው እንዴት መቀበል እንዳለበት። እግዚአብሔር የሚጎበኝበት መንገድ ነው። አንድ ሰው እጆቹን ያንሳ። አባት ሆይ በሉ እስቲ፣ መልእክተኛህን በሉ እቀበላለሁ። አሜን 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 አሜን። የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ እንደዚህ አለ። ጌታ አምላክ
እኔን እንዳስነሳይ ነብይን ከወንድሞቻችሁ መካከል ምን ይላችኋል? ያስነሳላችኋል። የሚናገራችሁን ሁሉ በሚናገራችሁ ሁሉ ምን በሉት? እርሱን ስሙት። ከወንድሞች መካከል ምን ያስነሳላችኋል? ነብይን ያስነሳላችሁ። ስሙኝ። I came as a prophet of God. እኔ እዚህ የመጣሁት እንደ እግዚአብሔር ነብይ ነው። እግዚአብሔር ልኮኝ ነው የመጣሁት። ከማይታወቀው ዓለም እኔ ከእግዚአብሔር ናቸው ለማለት ይቸገራሉ። ነገር ግን እግዚአብሔር አምላክ ስሙ የተባረከ ይሁን ከወንድሞች መካከል ነብይን ለእናንተ አስነሳለሁ። አሜን። እርሱን የማትሰማ ነፍስ ከሰው መካከል ተለይታ ተጥፋ። እርሱን ስሙታል። እግዚአብሔር አምላክ ስሙ ይባረክ። አሜን። ለምን? እግዚአብሔር መልእክተኛ ይልካል። አሜን። ሲልክ ደግሞ የሚልከው ፕሮፌቶችን ነው። አሜን። ጆቻችሁን አንሶ እኔ ስሙኝ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ዘ ፕሮፌት ሃዝ ኤ ወርድ። ኤርሚያስ ምዕራፍ 18 ቁጥር 18 ላይ እንደዚህ ይላል፣ ህግ ከካህን ምክርም ከጠቢብ ቃልም ከነቢይ አይጠፋም። እግዚአብሔር ዓለም ውስጥ ምንድነው ያለው? እስቲ ጓዳህን ከፍታ አሳየኝ። ምን አለህ ብትሉት እግዚአብሔር ዓለም ውስጥ ከፍቶ የሚያሳያችሁ የሚብለጨለጭ ነገር የለም። እግዚአብሔር ጋር ምን አለ ካላችሁ ቃል ነው ያለው። አሜን። በመልእክተኞቹ አፍ ውስጥ በነቢያት አፍ ውስጥ እግዚአብሔር ቃል አስቀምጧል። ይህ ቃል ምን የሚያደርግ ነው ስትሉኝ፣ እግዚአብሔር አምላክ ዓለም ውስጥ ያለው እግዚአብሔር አምላክ እስቲ ምድርን ያቆመበትን ሰማይን የመሰረተበትን ምስጢር ፈልጉ። በየትኛው ምሰሶ በየትኛው ታዛ ነው ደግፎ ሰማይን ያቆመው? እግዚአብሔር እንደዚህ አለ፣ ሰማይ ይሁን ሆነ። እግዚአብሔር ጋር ምንድን ነው ያለው? እግዚአብሔር ጋር ምንድን ነው ያለው? የፈውስ ቃል፣ የበረከት ቃል፣ በር የሚያስከፍት ቃል፣ በክብር የሚያወጣ ቃል፣ የእግዚአብሔርን ክብር የሚገልጥ ቃል፣ ለሰዎች ፈውስ የሚያወጣ ቃል። አንድ ሰው ዛሬ አይ ፕሮፌሳይ ቃል አወጣለሁ በናዝሬቱ ጌታ በኢየሱስ ስም፣ በወንድሞች በእህቶች መካከል ከፍ ብላችሁ ትታያላችሁ። የሚያምን ሰው አሜን ይበል ባካችሁ። አይ ስፒክ ዘ ወርድ። እግዚአብሔር ጋር ያለው ምንድን ነው? ቃል ነው። አሜን። ምድርን በቃሉ መሰረተ፣ ሰማያትን በማስተዋሉ። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር ጓዳውን ከፍቶ ቢያሳያችሁ ብትገቡ ባዶ ነው። ብትገቡ ምን አለ ብትሉ his biggest treasure is word። እኔ ዛሬ በጌታ በኢየሱስ ስም በላያችሁ ላይ የተጠመጠመ ዘንዶ፣ በላያችሁ ላይ ያለ ክፉ መንፈስ በእግዚአብሔር ቃል ዛሬ በኢየሱስ ክርስቶስም ከላያችሁ ላይ ይመታል። አንድ ሰው ጮሆ ይመታል ይበላ። ዛሬ እግዚአብሔር አምላክ ምን ሰጠካል? the word ቃል ሰጠኝ። እጅሽን ኪስሽን ከተሽ ቃል አለ ትያለሽ። ይሄ ደጅ ይከፈታል ትያለሽ። አንተ በላይ ላይ አትሰራም ትያለሽ። እግዚአብሔር አምላክ ዛሬ ላንቺ የሚሰጠው ቃል ለዚህ ነው the prophets are the sky breaker የተባሉ ሰማይ ሰባሪ ናቸው። ምክንያቱም ምድር ሁሉ ነገር በጠፋ ጊዜ፣ በምድር ላይ ከእግዚአብሔር የሚመጣ ምንም ነገር በጠፋ ጊዜ እግዚአብሔር አምላክ ለመጀመሪያ ጊዜ አፉን የከፈተው በነቢያቶቹ አፍ ነው። ሰማይ ሰባሪ ነው። ሰማይ የተዘጋ ሰማይ ይከፈታል። እጆቻችሁን አንሱ። አይ ፕሮፌሳይ ዛሬ አንድ ሰው የተዘጋ ነገር ያላችሁ፣ የተዘጋ ትዳር ያላችሁ፣ የተዘጋ ቤት ያላችሁ፣ የተዘጋ የጨለመ ነገር ያላችሁ፣ ወዴት እንደምትሄዱ ግራ የገባችሁ፣ ዝግትግት ያለባችሁ፣ አይ ፕሮፌሳይ በኢየሱስ ስም እናገራለሁ ይከፈታል። አምላክ እግዚአብሔር ሲከፍተው ያለው ዛሬ አንድ ሰው ጮሆ ያዘ ወዲህ አሜን በልም። በኢየሱስ ስም ይሆናል በያ። እግዚአብሔር ላንቺ ያለው ዛሬ ቃል አለ። ሕያው እግዚአብሔር ምስክር ነው። ከዚህ ፕሮግራም በኋላ ከነኚህ 3 ቀን ፕሮግራሞች በኋላ በህይወታችሁ የሚሆነውን ታያላችሁ። እግዚአብሔር አምላክ እንዳስደንጋጭ እንዳንዳች የመለኮት ኃይል እንደተቀበለ እንደተቀበለ የእግዚአብሔር እጅ እንዳለበት ሰው ወደ ምስራቅ፣ ወደ ደቡብ፣ ወደ ሰሜን፣ ወደ ምዕራብ ትሰፋላችሁ። መስፋት ይሆንላችኋል። የሚያምን ሰው አሜን ብሎ ይጽፍ። እግዚአብሔር አምላክ ሰው የሚያስነሳ አምላክ ነው። ከወንድሞች መካከል ከመካከል ነው ሰው የሚያስነሳው። አህ ማዲቬጌኔ ቦሪዲያማስ። አንድ ሰው ጮሆ ዛሬ በሉ እስቲ ቃል በሉ እቀበላለሁ። ታንክ ዩ ጂሰስ፣ ታንክ ዩ ጂሰስ። እስቲ አንድ ሰው አይኖቹን እንደጨፈነ እጆቹን ይዘርጋ። አይኖቻቸውን ጨፍኑና አሁን ፊቴ ያለ በሉ፣ አሁን ፊቴ ላይ ያለ በሉ፣ የተዘጋ ነገር፣ የተዘጋ ቤት በሉ፣ የተዘጋ ትዳር በሉ፣
የተዘጋ በረከት በሉ። የተዘጋ ህይወት በሉ። አሁን እግዚአብሔር ከፈታው። ከባጋዲያ ወሶ ፖፖሮ ቦዲያ ማማማን ዲያባ እግዚአብሔር አምላክ ከፈተው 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 what a wonderful jesus we saw magideria hala bajani vasendebo yesus yetebarke hon yegziaber tat ayallo yegziaberin kibr ayallo yegziaberin gulbet ayallo አንድ ሰው ዛሬ ሰው የለሽ ይሆናል ሰው የለ ይሆናል በጎንም ያማክረ እንዲያርግ እንዲያርግ የሚልሽል ነገር ግን ዛሬ እግዚአብሔር አምላክ ከሰማይ የመጣ የመለኮት ዓለም ቃል ይዘት ወጣለ ያባቴ መንፈስ የተዘጋውን እየከፈተ ይሄን ተራራ እየደለደለ ያሻግራል ኦሆ ቬሜንዳ ብሪካ ቫጂጋሎ ፍራጋማን ደብሬከ ቬዴጋማ ሳላባደዲያማ Thank you Jesus. Jesus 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 Jesus. ዛሬ የእግዚአብሔር ቅባት ቀን ነው። የስካር ቀን ነው። ያባቴ መንፈስ የሚቀባውን ይቀባል። የሚመታውን ይመታል። የሚከፍተውን ይከፍታል። የሚገለብጠውን ይገለብጣል። አረ አንድ ሰው ጮሆ አሜን። እግዚአብሔር አምላክ ምን ይላል? ያስነሳል። What's my duty ካላችሁ የኔ ተግባር ምንድነው ካላችሁ የእግዚአብሔር ቃል ሲናገር በአዲስ ኪዳን ላይ እንደዚህ የሚል አስደናቂ ቃል ታገኛላችሁ እሱን ቃል ተናገሬ ትንሽ ነገር ተናገሬ ጨርሳለሁ መጽሐፍ ቅዱስ ማቴዎስ ምዕራፍ 10 ቁጥር 41 ላይ ሲናገር ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይቀበላል ይላል አየህ እግዚአብሔር አምላክ ደረሰ ስትልና ነብይ ደረሰ ስትል እንኳን ከፍሎ ነው የሚነግር አሜን አየህ ሰውን የምትቀበልበትን መንፈስ ነው የምትጠራበት አንድ ሰው አሜን አላለም አየህ አንቺ ሰውየውን የምትጠሪበት መንፈስ ያንቺ የውስጥ የልብ ሙላት ነው እግዚአብሔር እንደላከው የምታምኝ ከሆነ you obey him as a prophet of god then he call him a prophet አሜን acceptance and obeying god kazi jemral meqabelna egziaber amlak yelakon bezi betekabelbet mawsad kazi jemral that's why satan ahun bizu trick yeserra no social media go and visit hedachu social media on bitgobenyu yemtaagenyut yemiragmu nabiyatin yemiragbu nabiyatin yemiyakallulu bizu sewochin tayallachu mekniyatum egziaber hizbun lemagobnyat kewendimoch makakkal አስነሳለው ያለው ነቢያት ነው ያ ቃል ሰው የእግዚአብሔርን በረከት የሚቀበልበትን መንገድ መዝጋት ስለሚፈልግ ጭቃ እየቀባ ነው ጆቻችሁን አንሱ የለሁበትም በሉ አንድ ሰው ጮሆ የለሁበትም ይበል እኔ በሉ እግዚአብሔር በላከው አምናለሁ እቀበላለሁ መባረክ ትፈልጋለሽ መባረክ ትፈልጋለህ በሮች እንዲከፈቱ ትፈልጋለህ እግዚአብሔር ታምራት እንዲያረክ ትፈልጋለህ? Obey the prophet. የነቢያትን መንፈስ ከመያጥላሉ ፓስተርነን መልእክተኛነን ከመሚሉ ነገር ሰንጣቂዎች ራስን መጠበቅ አለበት። አንዳንድ ጊዜ ማረም አለባችሁ። Don't say. እንደዚህ አትበሉ። አትናገሩ። If they are a prophet, እግዚአብሔር ጀጅ ያርክ። ዝም ማለት አይሻልም ወይ ብላችሁ ምክር መስጠት አለባችሁ። ምክንያቱም ሰው በሩም ይዘጋበትን መንገድ ሰይጣን ያቃል ስለዚህ በማታቁት ጉዳይ ሐሜተኞች ተሳዳቢ አርጎ ያስነሳቸዋል አይሆንም ጆቻችሁን አንሶ ዛሬ በእግዚአብሔር ልጅ በጌታ በኢየሱስ ስም እናገራለሁ እግዚአብሔር አምላክ በኢየሱስ ስም ተቀብላችኋልና ዛሬ ከላያችሁ ላይ ቀንበር ይሰበራል ነብይን በነብይ ስም የሚቀበል የነብይን ዋጋ ያገኛል ዋጋው ምንድነው የነብይ እሱን ዋጋ ለራሱ ያረጋል ነው ምንድነው ዋጋው የመጀመሪያ ዋጋ ቀድም ነግሬያችኋለሁ የሚናገረውን ያፉን ቃል እግዚአብሔር ይፈጥርለታል አሜን ለዚህ ነው አብርሃምን አገኘውና እግዚአብሔር እንደዚህ አለው ነብይ ነውና ስላንተ ይጸልይልሃል የሰውየውን ሚስት መልሳል ነብይ ነውና ምን ይላል ይጸልይልሃል the duty of the prophet is prayer የነቢያት ስራ ምንድነው ካልከኝ ጸሎት ነው ዛሬ ላንቺ ጸልያለሁ አሜን እህቴ ጆችሽን አንቺ ላንቺ ጸልያለሁ
as a mandate እግዚአብሔር አምላክ እንደሰጠኝ ማን እጆችሽን አንሺ እጸልያለሁ በናዝሬቱ ጌታ በኢየሱስም እግዚአብሔር የጠላቶቻችሁን ጀርባ እንደንጨት ይሰብራል ዛሬ ተቀበይ በኢየሱስም ተቀበይ በኢየሱስም ተቀበል በኢየሱስም አምላክ እግዚአብሔር ጠላቶቻችሁን ወገብ ዛሬ ይሰብራል ዛሬ የሚሰብረው ነገር አለ አንድ ሰው ጮሆ ወሰድክ ይበላ እንደውም የሚገርመው ነገር ስሙኝ እዚህ ሀገር ያለነው በሙስሊም ካንትሪ ነው ታቃላችሁ አይደለም ልንሰራ የመጣ ነው ልናገለግልም ነው የሚመጣውት እናንተም ሰሩ የት ነው እዚህ ጋር ነው ሞስትሊ ከ80% በላይ የሚገዘው የነሱ አማነት ነው አይደለም ነው እግዚአብሔር ይባርካቸው ፈቅደውልን እዚህ እንኳን ይሄንን ጌታን ለማመስገን አሜን ዘመናቸው ይባረክ አዎ አሜን እኛ ምድርኮ እርስ በርስ እንዲ እየተባላን አይደል እንዴ እዚህ ግን 80% የነሱ አማነት ባለበት ቦታ ግን ንፈቅደውልን ይሄው አባታችን ያመለክን እግዚአብሔር ይባርካቸው yes አሜን እንዴ ነው የሚደረገው እዛ የሰው መስጊድ ማቃጠል የሰው ቤተክርስቲያን ማቃጠል ላይ አይደል እንዴ ያለነው አይደለም እንዴ እዚህኮ ተከብረን ያለነው እነ ተሸት የተወጋ የሆነ መንፈስ አንድ ሰው ይወጋ ይበልስ አሚገርመው ነገር በሀብት የተሻሉ ናቸው አይደሉ ሁሉ ያላቸው ነው አይደሉ የምድር ነገር ተሰጥቷቸው አይደሉ ተሰጥቷቸው አላል ተሰጣቸው ሚስጥሩን ልንገራችሁ ሚስጥሩን ልንገራችሁ ወይ አው ብዙ ሰዎች ይሰጣሉ ትክክል ነሽ ግን ሌላ ሚስጥር ልንገራችሁ በነብይ ያምናሉ ጠይቋቸው እነሱ ጋር አንድ ነብይ አለ ያ ማነው በነብይ የሚያምኑኛ ጋር እንደኛ ሰው ነው ምንድነው ሰው ሰው ነው ወናት አላለም እግዚአብሔር ትንቢተ ወሴ ላይ እንደዚህ ይላል እ በእግዚአብሔር መኑ ተጸኑም አላችሁ አሜን በነቢያትም እመኑ አለ ነገሩ ምን ይላችኋል ይሰላላችኋል ባለጠጋት ሆናላችሁ ይላል አሜን ይጎነ ፕሮስፐር ነው የሚለው ብልጽግና የሚፈልግ ሰው you should have to believe in the prophets አሜን ታምናላችሁ ስትበለጽጓ ያለው አሜን ተቀበይ እህቴ ስትበለጽጋ ያለው አሜን አንድ ሰው ጮሆ አምናለሁ ይበል ዛንዳር ዲቫስ ተካል ባንዲቭራሽ ካፓራዲያስ ሲበነብያት አምናለሁ ሚል ሰው የሚያምን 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 ሰው አምናለሁ የሚል ሰው ጆቹን ያንሳ አምናለሁ የሚል ሰው ጆቹን ያንሳ አምናለሁ የሚል ሰው ዛሬ በኢየሱስም የነቢያቱን ዋጋ ተቀበይና ተወጫለሽ ዛሬ የተዘጋ ነገር ሁሉ ሕያው እግዚአብሔር መስከረ ይከፈታል በፍጹም ቤትሽ ለቅሶ አይሆንም በፍጹም አንተ ቤት እጥረት የለም በነቢያት ዓለም እጥረት የሚባል ነገር ጮሁና የለም በሉ እዚህ ዓለም ውስጥ ገብታችኋል አንድ ሰው ጮሆ አሜን ይበል አንድ ሰው ጮሆ አሜን ይበል አምናለሁ በሉ የሚያምን ሰው ከእግዚአብሔር ምን ይቀበላል ቃል አሜን አጋንንቶቹ የሚወጡት በምንድን ነው እንዴት በእምነት ካንተ ይበልጣሉ በሉት እስቲ አጠገባቸው ያለው አየ ውጣ ሲባል ሚለው ስለሚያምን እኮ ነው እ አንቺ ለማመን ትቸገራለሽ አጋንንት እንኳን ያምናሉ ይንቀጠቀጡም ማለ አሜን አጋንንትስ እንኳን ምን ይላሉ ያምናሉ ከዛስ ይንቀጠቀጣሉ እግዚአብሔር ይጎበኛል እግዚአብሔር ያስነሳል ከዛስ አንተስ ደሞ ትቀበላለህ እግዚአብሔር ይጎበኛል እግዚአብሔር ያስነሳል አንቺስ አንተስ እናንተስ በመጽሐፍ ቅዱስ የተጻፈ የመጀመሪያ ኃጢያት ቅናት ነው ሰው ያስገድላል ታቃላችሁ የገዛ ወንድሙን የገደለው በመንድነው ቅናት አደገኛ ነው ቅናት መመኑስ ከገባ ቅናት አገልግሎትስ ከገባ የእግዚአብሔር ዝባይ ይባረክ አሜን አደገኛ ነገር ነው ቅናት ንገሩ ታጠቀፋችሁ ያለው አሜን እና ብዙ ሰዎች ሲቸገሩ ነበር እኔ አልሰማሁም መጨረሻ ላይ ፋይናሊ ሰማሁ ጌታ ኢየሱስ ክርስቶስ ይፈውሰው እነት ለመናገር እኔ ብዙ ነገር አልነግራችሁም ግን ከባድ ችግር ነበር ምን ያረጋል ቅናት ለምንድን ነው ሰዎች እግዚአብሔር አምላክ ላያቸው ላይ ያለው ቅባት እንዲጨምር ማይጸልዩት የእግዚአብሔር ቅባት ያለበትን መቼም አንቺ እውር አይደለሽም እግዚአብሔር ሥራ የሚሰራበትን ቦታ ስለምታይ ነው የምትሄጂው እነቱ ሸት ምን እዚህ ውስጥ ሉጋም የገባለ ሰው አለ እዚህ ውስጥ
በግድ የመጣለ ፕሮግራም አላሉሽ የሚያዋጣሽን ታያለሽ እሄዳለሁ አልሽ በቃ እንዴ ይሄ ማለት እኮ ምን ምን እንደዚህ ከሆነ ኦኬ እኔ ራሴ ይሄን ቅባት መጨመር አለብኝ ብሎ አይጸልይም እንዴ አይደለም እኔ አገልግሎት ማድረግ ያለበት ህዝብ የሚፈልገው ቅባት መፈታት ማረፍ ነው ስለዚህ እግዚአብሔር ይሄን ቅባት ሰጠኝ ነው እንጂ ማለት ያለበት ያንድ ሰው ጮሆ አምናለሁ ይበል አምናለሁ ከዛስ ይቀበላለሁ ሲያንድ ሰው እንደገና አምናለሁ ከዛስ ይቀበላለሁ አሜን አሜን እናንተማ ታድላችኋል ስላመናችሁ አይደል ወንበር እንኳን ጠፍቶ ሰው መሬት የሚቀመጠው ምን ስላለው ነው እምነት ስላለው ነው እግዚአብሔር አይም እናንተማ ስለተቀበላችሁ ነው ወንበር አታችሁ እንኳን መሬት የምትቀበጡ እግዚአብሔር አይም እንኳን ደስ አላችሁ ያው እግዚአብሔር ምስክሬ ነው ፊቴን የምታዩ አሁን ምናገረውን ድምጼን የምትሰሙ ያው እግዚአብሔር ምስክሬ ነው በሚመጣው አመት እግዚአብሔር አምላክ እያንዳንዳችሁን በክብር አያችኋል አሜን ሞት ተከልክሏል አንድ ሰው ጮህ አሜን እስከዛሬ ሰልችቶሻል አንቺ ራስሽን እስቲ ዲተርማይን አድርጊው እስቲ ራስሽን አብራሪ ሲባል አሁን 2022 ነው 2018 ብለሽ ጀምሪ በ10 በ10 በ2018 እንደዚህ ነበርኩ 2019ም እንደዛው ነበርኩ 2020ም እንደዛው ነበርኩ 2021ም እንደዛው ነበርኩ ይሄው 2022 ላይ ያለው ያው ነኝ ጭራሽ እንደውም ወደ ታች ነው የምትሏላችሁ የምስራች አንድ ሰው የምስራች በኢየሱስ ክርስቶስም ቃል አወጣለሁ በጌታ በኢየሱስ ክርስቶስም ቃል አወጣለሁ የአምስት አመቱን አንድ ጊዜ የምትቀበሉትን ምርኮ በኢየሱስም እጆቻችሁ ላይ እግዚአብሔር ሲያስቀምጥ አለው አንድ ሰው ሰብሬ ወጣለሁ ብሎ ይወላችሁ ዛሬ አንድ ሰው ልክ እንደ ቻይኒስ ባምቡ እንደ ቻይና አገር ቃርካሃ በአንድ ጊዜ ምርኮ ተሰብስቦ ቤቱ ይገባል የቻይና አገር ቃርካሃ ልንገራችሁ እንደኛ አገር ቃርካሃ በየአመቱ አይደለም ያድገው አምስት አመት ብሎ በዚህ አመት ስትጠብቁት አያድግም በቂ ነገር ተበላሽ ይችላል ሁለተኛ አመት ላይም ተበላሽ ይችላል ሶስት ላይ ብትጠብቁት ምንም አያድግም አራት ላይ አያድግም አምስተኛ አመት ሲደርስ ተኝታችሁ ስትነሱ በአንድ ለልጅ አንድ ሰው ጮሆ አሜን ይበል ለብዙ አመት ወደ ኋላ ስትሄዱ የነበራችሁ እግዚአብሔር አምላክ እንደ ርችት ይተኩሳችኋል አሁን የያዛችሁ ጋንጩር ዛሬ ወገቡ ይወጋል አምላኬ እግዚአብሔር አናቱን ይወጋልሻል እስቲ አሜን በያ ስሙኝ ቃል ስላችሁ ጥቅስ ማለት አይደለም ደሞ አንዳንዶቹ ቃል ስል ጥቅስ ይመስለዋል ቃል አይደለም the word divine የሆነ መለኮት ያለበት ነገሮችን የሚያስፈጽም ጉልበት የተሸከመ ቃል ማለት ነው አሜን አሜን ኢየሱስ ክርስቶስ የተባረከው አሜን ይሄ ቃል ዛሬ ወደ ህይወታችሁ ይገባል አሜን አሜን እንኳን አይደለም እግዚአብሔር ብርሃኑ ዓለም ውስጥ የጨለመው ዓለም ውስጥ የሚታመነው ቃል ነው አንቺን ለማሰር ይወልሽ ያ ሟርተኛ ግርግዳ ይዞ እንደዚህ ግርግዳ ይዞ ለልጅ ሙሉ ሰምሽን ይዞ ቃል ነው ያወጣው ወጋው ዛሬ እዛም ያለው ቃል ነው ግን የሚበልጥ ነገር እዚህ ያለ አንድ ሰው የፕሮፌቲካል ትንቢታዊ የነቢያት ቃል የትንቢትን ቃል የሚያምን ሰው ዛሬ ህይወቱ 360 ዲግሪ ተቀይሮ ይሄዳል የሚያምን ሰው ብቻ ጮክ ብሎ አሜን ይበል እግዚአብሔር የሚጎበኝ አምላክ ነው እግዚአብሔር የሚያስነሳ አምላክ ነው እግዚአብሔር አምላክ ደግሞ ሲያስነሳና ሲጎበኝ እግዚአብሔር የላካቸውን ያስነሳውን ደግሞ አንተ ምን ትላለህ ትቀበላለህ አሹ አንድ ነገር ብቻ ተናገሬ ልጨርስ ይወለ ሰርክል እንደዚህ የሰራባችሁ በየቀኑ ለያችሁ ላይ የመጣ በየቀኑ የሚሰራ ነገ የመጨረሻውን ግባት ነው እናረግለት የት ባልት እንቀብረውና አሜን እስኪ አንድ ሰው አሜን ይበል አሜን እስቲ ድግምት በሉ ድግምት ጥንቆላ በሉ ጥንቆላ መተት በሉ መተት አስማት በሉ አስማት
አንቺ ላይ አይሰራም። አንዷ እዛ የእግዚአብሔር ልጅ ኢየሱስ የተበ በጣም ብዙ የሚፈቱትን በዩቲዩብ በፌስቡክ እንደምታዩ እርግጠኛ ነኝ እና እዚያ መጣች ልጅቷ። እዚህ ስትመጣ ምን ቢሆን ጥሩ ነው? አብራት የምትኖረው ልጅ አንዴ የምትተኛበት ትራስ ውስጥ የተጻፈ ነገር ስታስቀምጥ፣ አንዴ ስሟን እዛ ኢትዮጵያ ድረስ 90 ጊዜ ስትልክ፣ መጨረሻ ልጅቷ አፏ ዞሮ እጇ ተልፈስፍሶ እግሯ አርጎ ጥምምምም ብላ በፕሌን ላኳት። ጸበል ለጸበል ብዙ ቦታዎች አንከራተቱ። መጨረሻ ላይ እዛ ጴንጤዎቹ ያድናሉ አሉ። መላ መጣች። ሐኪም አንዳንዴ የጭንቅላት እጢ ነው ምናምን ይላል። አአ ስትመጣ የእግዚአብሔር መንፈስ ይሄ 17 ጊዜ የተደገመ የደብተራ ድግምት ነው። ገና ድግምቱ መነገር ሲጀምር መጮህ ጀመረች። ድግምቱ ወጣ። ድግምቱ ሲናገር ግን የጓደኛዋን ስም ጠርቶ፣ በጣም ብዙ የአጋንንት መልእክተኞች አሉ አብሯቸው የሚሰሩ በየቦታው። አንቺ አብረሽ ትቆፍሪያለሽ፣ እሷ ስምሽን እዛ ልካ የአንቺን ኮከብ ታዞራለች። ዛሬ እግዚአብሔር አምላክ የራሳችሁን ያዞር። ሲጆቻችሁ ናዝ። ብዙ ሰው ለምን እንደማይሳካለት እንኳን አያውቅም። ብዙ ሰው ለምን እንደማይሆንለት አያውቅም። There is some days የሆነ ቀን የሆነ ሰው በሆነ ቦታ የናንተን ኮከብ ለመቀየር እዛ ኢትዮጵያ ደብተራ ድረስ የላከው ዛሬ ይፈርሳል። አሜን። እስኪ አንድ ሰው ጮሆ ይፈርሳል ብሎ ትዳር የሚበጠብጥ እንዳታገቢ የሚፈልግ ገንዘብሽን ሙልጭ የሚያረግ አይለፍላት አይሳካላት ብሎ በቃ ከዚህ ሌላ ነገር የለውም። መያዝ መግደል አላማው ሄ ነው። እግዚአብሔር አምላክ ዛሬ ወገቡን ይውጋው። ሲጆቻችሁን አንሶ ሁላችሁም ተነሱ ቆሙ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።